بازونو يا أجندة سجية ما برسب كفلوش مرت أهدت لم يقتلو تامس تكتات تاي كانت يميك كايسون بزار أولتهم كاسوس ولا روشنا كولت كتماستر روشي توتاتو توكايوش تساتا في هونوال يا كوميشنو كوميشنر ملوجي تاغو بزوقتن دالوت بتبابريا كالا تم كينت كي ما برسب كفلو أجندة ميسة وسوتشن ليه تاسروش سسرة قيتوال بلوال كوميشنر ملوجي تاكلوم بيتوبي أوست هجرائم كروشن بمات أناكر يديمقراصرات مجنبات يبرسبون سلام مع رجعتنا زيكوش ترجع أكتو منورن ديشلو أستواز أيقولانو بلوال. بمكرو هيدت بدلاي برسم فلوج مكاكر مقبابات تقرار بو مسراتنا متمامن ديفتر يمادرق وعلامة كواني نوچو تقبارات عندو قدية توسلو مكناوني اللبت عندو قدية توسلو مكناوني اللبت بزي رقد مكرو إذناكرة ديمقراسية سرعات لبقنبات يبرسبو سلام دي رقاقتنا زيغوش ترغاكتو منورن ديشلو كفتنا مينين وروال أغريتون عندي ميادرغو أجندة وچون يميساتو يبرساب كفلو وچون بما الدراجات باتناتنا بتاوكا وچ يتغنيو هسابوچ لميك كرو على ما مساكات وسانين ديونام تاكسوال عندينا كتساتافي وچ ليتا أنصار يتشالو أجندة ميساتو سو وچين انتبقان لين ده عندو تيت مالتنو ولتيان اگر بغت آي دغمو إنزي سو وچ يامت وچون أجندة وچنا በጥናት የሚገኙትን አጀንዳዎች መሰረት በማድረግ አጀንዳዎች ከተሰበሰቡ በኋላ በአገር ደረጃ ፋይዳ ያላቸውን አጀንዳዎች የመቅረጹ አንድ ውጤት ነው ብለን ነው የምንወስደው። ምክንያቱም ህብረተሰቡ የሚወያይበትን የተለያየ ህብረተሰብ ክፍሎች የሚወያዩባቸውን አጀንዳዎች በጥንቃቄ መቅረጽ ማይቻል ከሆነ ዞሮ ዞሮ ልፋታችን ከንቱ ሊሆን ስለሚችል የኢትዮጵያ ህዝብም በአጠቃላይ ተሳታፊውም ጥረት ውጤት ስለማይኖረው በዛ ደረጃ አገሪቱን የሚመጥን ችግር ያገሪቱን ችግር የሚመጥን አጀንዳ መቅረጽም እንደ አንድ ውጤት ነው የምናስበው። በአጀንዳ መረጣ ላይ ተሳተፉ አንዳንድ የብርሰብ ክፍሎች እንደገለጹት ሀገራዊ ምክክሩ ሁሉም ያለልዩነት የጋራ መግባባትን በማጣናከር አንዲት ኢትዮጵያን ለመገንባት ወሳኝ እንደሆነም ጠቅሰዋል። ይሄ ወሳኝ ሚና ይጫወታል በያስባለው ምክንያቱም ከታች ከማህበረሰብ ጀምሮ ነው ውይይቶች እየተደረጉ ያሉት ወደፊት ደግሞ ወደ ፌደራል ደረጃ እስከሚሄድ ድረስ ሰንሰለቱን ጠብቆ በሚሄድበት ሰዓት የእያንዳንዱ የልብ ትርታዎችን ነው አድሬስ እያደረገ መሄደው። በጉጉቴ ላይ ስለነበረ በሚኞቴ በጸሎቴ ላይ ስለነበረ እኔ አስፈላጊ ሁሉ አደርጋለሁ ብዬ ነው የሚገምተው። ኢትዮጵያ ካለችበት ከገደል አፋፍ ያድናል ብዬ ነው በራስ ትልቅ እምነት አለ። ምክንያቱም ይሄ አገር አቀፍ ምክክር ኮሚሽን አንደኛ ኢትዮጵያ ብቻ አይደለም አፍሪካ ይጥብቃል አውሮፓ ይጥብቃል አሜሪካ ይጥብቃል ኢትዮጵያ በራሷ ችግሯን በራሷ ትፈታለች የምለውን ሐሳብ ዓለም ሁሉ በጉት እየጠበቀ ያለን ይሄንን ደግሞ ማሳካት የምንችለው እኛ ነን ነው። አንድና ሁለት ሰው ባለበት ያው ግጭት አይጠፋምና ሁሉንም ነገር በመወያየትና ሐሳብ ለሐሳብ ሼር በመደራረግ ችግሮችን መፍታት ይቻላል ይያስባል። ዩነት ያሳዩትን ቁርጠኝነት ያሁኑ ትውልድም ማስቀጠል እንደሚገባም አስተሰጨዎቹ ተቆመዋል። በአጀንዳ መረጣ ስነስርዓት ላይ ሴቶች ወጣቶች የንግዱ ማህበረሰብ ማምራን አርሶ አደሮች የማህበረሰብ መሪዎች እድሮችና የመንግስት ሰራተኞች መሳተፋቸውም በመድረኩ ተገለጸ።